አማራ አይሰማም እንደ አማራ። ሰላም ጤና ይስጥልን የተከበራችሁ የሃናና ዴስ ዩቲዩብ ቻናል ተከታታዮቻችን፣ አዳዲስ እና ሰበር መረጃ ይዘን ቀርበናል። ከፈጻሚው አብራችሁን ቆዩም። በአማራ ክልል በሁሉም አካባቢዎች የመሳሪያ ንጥቃ ሊካሄድ መሆኑን ውስጥ አዋቂ ምንጮቻችን ለሃናና ዴስ ገለጹ። አሁን ባለው የአፈናና የማዋከብ እንቅስቃሴ ምክንያት ህዝቡ መንግስትን አምሮ የጠላው በመሆኑ ቀጣይ ትግል ያደርግብን ይችላል በሚል ትልካሻ ምክንያት ኦህዴድ ባዘጋጀው ድብቅ አጀንዳ የተጠለፈው የአማራ ብልጽግና ቀጣይ ሳምንት ጀምሮ በሁሉም የአማራ ክልል አካባቢዎች አዲስ የጸጥታ ኃይል አሰማርቶ ከአርሶ አደር እስከ ፋኖ ድረስ መሳሪያ በተገኘበት ቦታ ሁሉ እየታደነ እንዲነጠቅና አንድ ቦታ ላይ ተሰብስቦ መካዘን ላይ በማከማቸት መንግስት ውሳኔ ስጥበት የሚል ድምዳሜ ላይ እንደደረሱ ምንጫችን አስረድቶናል። ኦህዴድ የአማራን ህዝብ ጀሌ ለማድረግ በሚያደርገው የውስጥ ሴራ ጉዳይ አስፈጻሚ ሆኑት የአማራን ህዝብ የወከሉ ባለስልጣናት በአጭር ጊዜ ውስጥ የአማራን ህዝብ ከመሳሪያ ነጻ እናደርጋለን የሚል ስምምነት ላይ መድረሳቸውን የገለጹት ምንጫችን የተመዘገበም ይሁን ያልተመዘገበ መሳሪያ ከሁሉም የአማራ ህዝብ እንዲቀማ የሚል ድምዳሜ ላይ መድረሳቸውን ውስጥ አዋቂ ምንጫችን ለሃናና ዴስ አስረድቶናል። የአማራ ገበሬ በሬ ሸጦ መሳሪያ እንደሚገዛ እየታወቀ ከአሁን በፊት በአማራ ህዝብ ላይ የተሞከሩ የብጥብጥ መንገዶች ሁሉ በህዝቡ ስቅነትና ከኔ ቅርባይነት ምክንያት ልጆቹ ተገድለውበት በጫካ ተሰደውበትና በየዕለቱ በበርካታ የኑሮ ውጣ ውረዶች እየተፈተነ እንደሆነ እየታወቀ አሁን ደግሞ መሳሪያህን አምጣ አልሰጥህም በሚል ክልሉን የጦር ቀጠና ለማድረግና የአማራ ህዝብ ከክልሉ መንግስት ጋር የለየለት ሰጣ ገባ ውስጥ እንዲገባ የሚያደርገው ይህ ሴራ በአማራ ክልል ባለስልጣናት ዘንድ ተቀባይነት አግኝቶ ወደ ስራ የሚገባ ከሆነ እስካሁን በአማራ ክልል ከተፈጠሩ ግጭቶች በላይ አማራ ክልል ባለስልጣናት ዘንድ ተቀባይነት አግኝቶ ወደ ስራ የሚገባ ከሆነ እስካሁን በአማራ ክልል ከተፈጠሩ ግጭቶች በላይ የበለጠ ጉዳት ሊደርስም እንደሚችል ምንጫችን ስጋታቸውን ገልጾልናል። በሌላ መረጃም ክርስቲያን ታደለ ይረስ ከኢትዮጵያ ባለስልጣናት በሚል ቁልፍ መልእክት አስተላልፈዋል። ሶሪያውያን፣ የመናውያን፣ እንደ ደቡብ ሱዳናውያን፣ ኮንጎውያን እና ሌሎች የስራ ሁኔታ ተመቻችቶላቸው ጭምር በሰላም በሚኖሩባት ኢትዮጵያ አማራዎች በራሳቸው ሀገርና ምድር አይናችሁን ላፈር እየተባሉ በጅምላ ይጨፈጨፋሉ። መነሻ ምክንያቱ ምን ይሆን? ምን ይሄ ጉዳይ የሀገር አንድነትና ብሔራዊ ደህንነት ስጋት ሆኖ በሁሉም ዘንድ እኩል ሊወገዝ ይገባ ነበረም። በሀገር ደረጃ ብሔራዊ የሀዘን ቀን እንዲታወጅና በወገኖቻችን ላይ የተፈጸመው ጭፍጨፋ የጋራችን ሀዘን እንዲሆን ደጋግመን ብንተውትም ጉዳዩን ጉዳይ ያለው አልተገኘም። በዚህ ጉዳይ ዝም ብንል እንኳን ስናሰው እግዚአብሔርም ይቅር አይለንም። ዝምታ ግፍና ግፈኞችን መተባበር ይሆናል። ለሚመለከታችሁ አካላት ከመቅረት ማርፈድ ይሻላልና ለራሳችሁ ስትሉ ሀዘናችንን በጋራ የምናደርግበትን ብሔራዊ ቀን አወጁልን። እንዴት የክብር ሞት እንነፈግ! እንዴት የክብር አፈር እንነፈግ! ለሀገር አንድነት ስንል ለመንግስታዊ ውግና ባህል ስንል ነው እንጂ ከልክ በላይ መታገሳችን የወገናችን የጅምላ ጭፍጨፋ ያሳዝነናል፣ ሳይቆጨን ጠፍቶ አይደለም በማለት አቶ ክርስቲያን ታደለ ገልጿል። በሌላ መረጃም በጋራ መኖሪያ ቤቶች እጣ ወጣጥ የተፈጠረው ስህተት ህዝቡ በመንግስት ላይ እምነት እንዲያጣ ለማድረግ ታስቦ የተሰራ የፖለቲካ ሸፍጥ ነው አሉ ከንቲባ አዳነች አቤቤ። ከዚህ ጋር በተያያዘ የወይዘሮ አዳነች አቤቤ አስተዳደር ከነ ካቢኔ ውድቅ መደረግ አለበት ብለዋል ኢንጂነር ሊቃል ጌትነትም። የወይዘሮ አዳነች አቤቤ አስተዳደር ከነ ካቢኔ ውድቅ መደረግ አለበት የሚል አስተያየት ተሰጥቶት ኢንጂነር ሊቃል ጌትነት አዲስ አበባ ከተማ አስተዳደር ሐምሌ 1 ቀን 2014 ዓ.ም በወጣው የ20/80 እና የ40/60 የጋራ መኖሪያ ቤቶች እጣ ላይ የዳታ ማጭበርበር ማጋጠሙን መገለጹን ተከትሎ ነው። በጣው ወጣ ስነ ስርዓቱ መሰረት 79000 ቆጣቢዎች መካተት ሲገባቸው መርመራው ሲደረግ ግን በጣው ውስጥ የተካተቱ ሰዎች ቁጥር 172000 መሆኑን ተረጋግጧል። በዚህም 93000 የሚሆኑ ሰዎች በተጭበረበረ መንገድ እጣ እንደወጣላቸው ተመላክቷል። በመሆኑም በአዲስ አበባ ከተማ በወጣ የጋራ መኖሪያ ቤቶች እጣ 93000 የሚሆኑ ሰዎች በተጭበረበረ መንገድ የድሉ ባለቤት እንዲሆን ያደረገው ከተማ አስተዳደሩ አሁን ደግሞ በተጭበረበረ መሆኑን ደርሽበታለሁ በማለት ውድቅ ማድረጉን አስታውቋል። ይህንን የወይዘሮ አዳነች አቤቤ ሪፖርት የተመለከቱት ኢንጂነር ሊቃል
ራሳቸው ችግር እየፈጠሩ ለፈጠሩ ችግር መፍትሄ አገኘንልህ ይላሉ። ከዚያም ሲልፍ አንዳንድ ግለሰቦችን የጦስ ዶሮ ያደረጉ መግዛት ጊዜው አልፎበታል ብሏል። አካሄዱም አዲስ አበባን ህዝብ በፍጹም አይመጥንም ሲሉ ገልጿል። ከዚህ ጋር በተያዘ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በጋራ መኖሪያ ቤቶች የጣውጣ ስነ ስርዓት ላይ የተፈጠረውን ስህተት በተመለከተ በአዲስ አበባ የቤት አወጣጡ ሂደት ላይ የተፈጠረውን ፍትሃዊ ያልሆነ አካሄድ አስመልክቶ የኢንፎርሜሽን መደብ ደህንነት ዋና ዳይሬክተር ሹመቴ ግዛው ማብራሪያ ሰጥቷል። ሐምሌ 1 2014 ዓ.ም የወጣውን የ20/80 እና የ40/60 የጋራ መኖሪያ ቤቶች አስመልክቶ በተሰጠው መግለጫ የማጣራት ሂደቱን ሲያከናውን የነበረው የኢንፎርሜሽን መደብ ደህንነት ዋና ዳይሬክተር ሹመቴ ግዛው እንዳብራሩት አዲስ አበባ ከተማ አስተዳደር የህዝብን ሀብት ለመጠበቅ ያደረገውን እንደ ተቋምም እንደ ግለሰብም ላደረገው ጥረት ላመሰግን እፈልጋለሁ በማለት የተለመደውን ካድሬያዊና ኦዴዳዊ መግለጫ ሰጥቷል። ሲስተሙ ከኑሮ ቀንሶ ከቸግሮ ሲቆጥብ የኖረን ማህበረሰብ መብት እንዲያጣ የሚያደርግ በመሆኑ ሲስተሙ ታማኝነት የሌለው ነው፣ ሰው ነው ቴክኖሎጂን የሚገነባው፣ ነገር ግን ፍትህን ያጓደለ ሲስተም ሆኖ ነው ያገኘ ነው። ሲስተሙ የመልማት ዓለም አቀፍ ስታንዳርዱን እያልጠበቀና ሶስቱን አካላት ማለትም አልሚውን፣ ተጠቃሚውንና አረጋጋጩን አካላት የቀላቀለ እንዲሁም ለምዝበራ ያጋለጠ ነው ያሉት የዳታው አጠቃቀም ከእጅ ንክኪ ነጻ እንዲሆን የሚፈልግ የነበረ ቢሆንም ነገር ግን እጅ በስተውበት የነበረ መሆኑን ታይቷል ይላሉ። ከዚህ የምንማረው ነገር ቢኖር በደረስንበት ደረጃ ታማኝ ያልሆኑ ነገር ሲገጥሙ አቁምን እንድጣራ እርምጃ እንዲወሰድበት ማድረግ እንደሚገባና ሁልጊዜም ይህንን ማድረጋችን መቀጠል እንዳለብን መረዳት አለብን ሲሉ አብራርቷል። አቶ ባህሉ አዱኛ ከኢንፎርሜሽን ደህንነት ኤጀንሲ አጠቃላይ የጣሪ ቡድን ሪፖርት ያቀረቡ ሲሆን አጠቃላይ ሲስተሙ ፕሮፌሽናል በሆነ መንገድ የተሰራ አይደለም፣ የሲስተም አዘረጋገ ዓለም አቀፍ ስታንዳርዱን የጠበቀ አለመሆኑና የሚናቅፍ ሌለበት አሰራር መተግበሩ በጥራቱ ላይ ታይቷል ይላሉ። ሁሉም በአንድ ሰው እየተሰራ ነበረ። በአንድ ላፕቶፕ ከስራው ጀምሮ እስከ ጣው ወጣጡ ድረስ ተከናውኖበታል። እጣው የወጣበት ዕለት ጭምር ኢንተርኔት አክሰስ ሲደረግ ነበረ። የትራንስ ፍተሻ እንዲደረግ የተጠየቀው አካል ራሱ ማንዴት የሌለው መሆኑ ታይቷል። የተተገበረው እጣ ወጣ ሶፍትዌር የተሻለ አማራጭ የነበሩትን ጭምር ያልተጠቀመና የመረጣው መንገድ ችግር ያለበት ነው። የማብለጸግ ሂደቱ የሚከናወንበት ወቅት ከኢንተርኔት ጋር አክሰስ የተደረገ ሲሆን ይህ ፈጽሞ ታማኝነቱን የሚያሳጣው መሆኑን የተወዳዳሪዎች ዳታና ከባንክና ከቤቶች የተገኘው የያዝ ችግር ያለበትና ለቅየራ የተጋለጠ ነበረ። የዳታ ዝርዝሩም ለአምስት ቀናት በሰው እጅ ስር ነበረ። ሲስተሙን ያለማው ሰው ለሌሎች የፈጠረው ዩዘር መጠቀሚያ በሚገባ ሲስተሙን እንዳያውቁ የሚከለክል ነበረ። ይሄ ግለሰብ በኮምፒውተር ውስጥ ስህተቱ ሪፖርት እንዳይደረግ የሚያደርግ ድብቅ ሶፍትዌር ጭኖ ነበረ። በኋላ ግን አጥፍቶታል። የኮምፒውተሩ የድርጊት ሂደት ዝርዝር በሚታይበት ወቅት ላል ያለፉት 8 ቀናት ኖርማል የነበረ ሲሆን በመጨረሻዎቹ ቀናት ግን ዳታ ማጥፋት የመጨመርና ማዛወር ስራ መስራቱ ተረጋግጧል። የግለሰብ የኮምፒውተሩንም የሰዓት አቆጣጠር ሆነ ብሎ አንድ ቀን እንዲዘገይ በማድረግ ሁሉም ነገር ቀደም ብሎ እንደተፈጸመ እንዲደረግ መጠንቀቅ ከናውኗል። በአጠቃላይ ለውድድር በቆናቸው ተብሎ የተገለጹ 79 ሺህ ሰዎች የነበሩ ሲሆን ሲስተሙ ግን በልብቅ ያገዳቸው ሰዎች 172,000 ያህል ሰዎች ነበሩ ይላል። ከዚህ ውስጥ ደግሞ ገንዘብ ቀድሞ አውጥተው የተመዘገቡ የአመዘጋገብ ችግር ያለባቸውና ብቁ ያልሆኑ ጭምር ተካተውበታል። ሲስተሙ የሚፈልገውን አካል እጣ እንዲያወጣ ተደርጎ የተሰራ ነው። ከባንክ የወጣው ዳታ ውስጥ የሌሉ አሸናፊዎች ተገኝቷል። አጠቃላይ ሲስተሙ ከብልጽጋ እስከ ተግበራ ድረስ ሙሉ ለሙሉ ችግር ያለበት ስለሆነ በዚህ አይነት መንገድ የወጣ እጣ ኦፊሻል አድርጎ መቀበል አዳጋች መሆኑን በምክር ሀሳብ ደረጃ ቀርቧል ይላሉ ኃላፊው። ከዚህ ጋር በተያዘ ወይዘሮ አዳነች አቤቤና ካቢኔያቸው በአጠቃላይ በጊዜያዊ እስር ቤት ማቆያ ቆይተው በፍርድ ቤት ጉዳያቸው እንዲጣራና ይህን ያህል የሀገርና የሀብት ንብረት ተዘርፎና ተጭበርብሮ እንደ ቀላል ነገር ሊታይ አይገባም የሚሉት ምንጫችን የብልጽግና ተመራጭና የአዲስ አበባ ኮሚኒኬሽን እጩ ኃላፊ ዶክተር ዮናስ ዘውዴ ኃላፊነታቸው በገዛ ፈቃዳቸው መልቀቃቸው ተሰምቷል። ነገር ግን አማራን ወክሎ ምክትል ከንቲባ የሆኑት ጃንጥራር አባይ በዚህ ጉዳይ ምንም ነገር አለማለታቸው ዛሬም እያነጋገረ ነው። የተከበራችሁ የሃናን አዲስ ዩቲዩብ ቻናል ተከታታዮቻችን አሁን ያዝነላችሁ መረጃ ይህንን ይመስላል። በሌላ አዳዲስ ሰበር መረጃ እስከምንገናኝ ቸር ሰንብቱም። ይሄ ያለው ፋዳሎ
ለናት አገሩ ይሙት ለናት አገሩ ይሙት ለናት አገሩ ይሙት ደምሽ ሽላ ጥላት